ነገሩን ስሰማ ደግሞ እኔ በጣም በጣም የከፋኝ ወላሂ እኔ እንደዚህ ይሆናል ብዬ የማላስበው አይነት ነገር ስለሆነ በጣም ነው እኔ ብቻ በጣም ነው እንትን ያለኝ ለጋለሊቱ አልጋው ላይ ሰልተኛ እንቅልፌም ካንቺው ዘንድ ይሁንሽ ቤተኛ እንቅልፌን ደርበሽ ይተኝ ለኔ በርት አደራን ይክበልሽ ይፍቅልን ይትኝት እንቅልፌን ደርበሽ ይተኝ ለኔ በርት አደራን ይክበልሽ ይፍቅልን ይትኝት ሞቆኛል በኡኔ ሳታሽ ደሞ ይበርደኛል ያላንቻልቻልኩም ምን ይሻለኛል ትላንት ሙቪ ሰክሰክሰክሰን ግሎ ሲያለቅ ሳይታችሁታል እኔ ሚስጥር ይችላል ብዬ ብነግረው ጭራሽ ሚዲያ ላይ ቃል ግቡልኝ ቀለበት በዚህ ሳምንት ካላረጋችሁ ሙቼ እገኛለሁ እያለ ሙቪ ሲያለቅስ ነበር አይታችሁታል ይገርማል ሙቪ አይዞ አይዞ የኔ ጀለጥ የኔ ጀለጥ አይዞ አይዞ እንካ እንካ የኔ ጌታ እንካ እንካ ይሄ የሩታ ነው አይገርምም ይሄ የሩታ ነው አይገርምም አንተ ለአንተ ሌላ ነው ቆይ ዛሬ ለማንኛውም ለአብርሽም ለኤፍሬምም ለሃይማኖት ነው አይደል የምትባለው ኦኬ እህታቸው አሁን ታኮርፈኛለህ እንግዲህ ስሜን እንዴት አታውቅም ሩታ ሩታ እያልክ ዘጠኝ ጊዜ እኔን እንዴ 50 ጊዜ ነው እንጂ ምን 9 ጊዜ ነው የሩታ ጉዳይ ነው እንደዛ እንደምን ብቻ ለግሩፑ ዛሬ ሽልማት ተዘጋጅቷል ሽልማቱን ሰጣለሁ ዛሬ ሩታ በህልሜ የነገረችኝ ነገር አርግያለሁ ሩታ ዛሬ እስኪ ቤትህን ሳሎኑን ትላንት አይቻለሁ የምግብ እንትኑን አይቻለሁ በቃ የሆነ ነገር አይቻለሁ እስኪ ደግሞ ሙሉ ሳሎኑን አሳየኝ የተለያዩ ፍራፍሬዎችን ወዳለሁ ፍራፍሬዎችን አስተካክለህ አሳየኝ ሶፋውን ምናምን አሳየኝ ምን አይነት ቤት ነው መጥቼ የምገባው አሳየኝ አለችኝ እኔ ደግሞ ያለችኝን ፍራፍሬዎች ገዝቻለሁ ፍራፍሬዎችን እንደምታያቸው ነው እንግዲህ ያው ተዘጋጅተዋል ሩታዬ የኔ ቆንጆ ከምትፈልጊው አንስተሽ መብላት ትችያለሽ ነው ላጉርስሽ ላጉርስሽ ሩታዬ ላጉርስሽ አሁን እዚህኛው ብትፈልጊ ያለልሽ ይሄ በጣም ጣፋጭ ነው ይሄ ላጉርስሽ ሩታዬ ላጉርስሽ አንቺ ጉረሽ ምንድን ነው እንደዚህ መግደር ያለ የተለያዩ አሉ እንዳያቸቸው የሚጠጣ ማገት ጁስ አለ የተለያዩ ማንጎ አለ አናቤብ የሚባል አለ ይኸው ሁሉም አለ እና ሩታዬ እንደዚህ ያለ የተሟላ ቤት ነው እንግዲህ መጠብቅሽ ብቻ በሰላም ነኝ ኦኬ በሰላም ነኝ እሱ ሙቪ የሚባል ልጅ ግን ምንድን ነው አብርሽ ይከፍለዋል በል ምንድን ነው እኔም ወንድምህ ነኝ እኔ ባገባት ትጎዳለህ አሁን በዚህ ሳምንት ቀለበት ካላሰራችሁ ሙቼ እገኛለሁ ፈርጬ እገኛለሁ እያልክ ይህ ነገር ጣመኝ እንዴት ሩታዬ ልብላ ልብላ የኔ ቆንጆ እሺ አደራ አንክበድ
እና ምንድነው አንተ ሞቤ ይከፍለሃል እንዴ ይከፍለሃል እንዴ እሱ አብርሽ እንዴ እሱ የድሮ ፍቅረኛው አገረሽቶባት ማግባት አለብተው በቤት ሰብሉ ተይዟል ተወጥቷል ሞቆኛል በኡኔ ሳታሽ ደሞ ይበርደኛል ያላንቻልቻልኩ ምን ይሻለኛ ሩታ ሜዳ ላይ ልትቀር ነው እኔ ነኝ ማገባት ይኸውልህ አንድ ነገር ምን አግር ነገር ሙቤ ቀለበት ማሳሰር ምንም ማለት አይደለም ዋናው ልብ ነው ይባላል ቀለበት ጣትን ነው የሚያስረው ከቀለበት አልፎ በአንድ ሰንሰለት አጣምረህ አብርሽንና ሩታን ብታስራቸው መጥቼ ፈትቼው ስለታል እኔ በጣም ኃይለኛ ሰው እውነቴን ነው የምናገራቸው በዚህ አጋጣሚ ውዴ ማዳም ቅመሞች አዎ ሩታዬ የማዳም ቅመሞችን ትናንት አስቀይሜ ያለው እኔ ደግሞ ዝም ብዬ ለፈን ነው ያልኩት እንጂ እኔ የማዳም ቅመሞችን በጣም ወዳቸዋለሁ እና ይቅርታ ልጠይቃቸው እንዴት ነው ሩታዬ አዎ አዎ እንዴ እነሱማ ለእኛ እኮ እንዴ ሩታዬ እየበላሽ ብይልኝ እኔ ቆንጆ ብይልኝ እኔ ሞቴክ ሞቴክ ማለት በዚህ ሀገር በጣም ከብርቱካን በላይ ማለት ነው የእኔ ብርቱካን የእኔ የእኔ ባናና የእኔ ጁስ የእኔ ዜ የእኔ ሄ በቃ ብቻ ተውት የእኔ ከረሜላ ብትሏት የእኔ እንጆሪ ብትሏት ምንም አትጠገብ ሰው ናት እኔ በአንቺ ብዙ ነገር እየሆንኩ እኮ እንዴ ትናንት ሰክሬ ነበር ብዙ ችግር ተፈጥሮብኝ ነበር ዛሬ ደግሞ ያው ባልሽ መሰረት መተሽ በነገርሽ መሰረት በህልሜ ነግራኛለች እውነት ነው የምነግራችሁ ይሄው ከአልኮል ነፃ የሆነ ነገር ፍራፍሬ ነገር አለችኝ ይሄው ፍራፍሬ ነገር ይዣለሁ ይሄው ተዘጋጅቷል እና እኔ በአንቺ ማልሆነው ነገር የለም ሩታዬ እኔ ቆንጆ አንድ ቀን እዚህ ጋር ትቀመጣለች ይሄ አንድ ቀን እዚህ ጋር ትራለች ቆንጆ ታይ እንዴት ነሽ አሁን እኔ ቆንጆ ደህና ዋልሽ ስራ እንዴት ነበር እረፍታለሁ መጥቼ አብርሽ ደግሞ አብርሽ ለማንኛውም ለአብርሽማ ሽልማት አለው አብርሽ መልካም ሰው ሽልማት አለው ለኤፍሬም ለእህታቸው ለሃይሚ ለሙቤ ሽልማት አላቸው ሽልማቱን በጉጉት ጠብቁ ሽልማቱን ከሸለምን በኋላ ነው ቪዲዮ የምናጠናቀቀው ለማንኛውም እስኪችን መግቢያ ሙዚቃ ሰምተን እንመለስ ቤተሰብ እኔ ሩታዬ ነው ወዳታለሁ ሩታ ወድሻለሁ እኔ ቆንጆ አንቺ በጣም እኮ የምወድሽ የእኔ ጣይ የእኔ ጣፋጭ የእኔ ፍቅር ይሄ ብዙ አይጠንም ይሄ ብዙ አይጠንም ይሄኛው የእኔ ብርቱካን ኖ ኖ ኖ ይሄ ማንጎ ነው የእኔ እኮ ነካ ያደርገኛል የእኔ ማንጎዬ እንጂ ሩታዬ የእኔ ጣፋጭ ሴት ልጠጣሽ አንቺ መጠጣት አለብኝ አንቺ መጠጣት አለብኝ አቤት እንደዚህ ነው እኮ ብጣፍጠው አራራ ሌላ አለ የኔ አናቢብ የወይን ፍሬ ነው የኔ አናቢብ ርታዬ የኔ ቆንጆ ኦኬ ለማንኛውም ውድ ቤተሰቦች ከጎን የሆናችሁ አይዞህ ለምትሉኝ አመሰግናለሁ አንድ ትልቅ ነገር የምጠይቃችሁ ነገር ትላንት ዝም ብዬ የማዳም ቅመሞች ትኩረታችሁ ወደ እኔ እንዲሆን አስቤ ነው ፍቅር አይገባችሁም ያልኩት እንጂ ፍቅር የተሰራው በልኬታ የተሰራው ተሰርቶ የተከፋፈለው ከእናንተ ነው እውነቴን ነው የምነግራችሁ ከማዳም ቅመሞች ነው ፍቅር ተሰርቶ የተከፋፈለው ኦኬ እኔ በጣም የሚቀርቡኝን በስልክ የሚያወሩኝን ሰዎች የማዳም ቅመሞችን ብትጠይቁ እኔ ስለ እኔ ይነግሯችኋል ምናልባት ማታቆይ ሰዎች ደርሼ እናንተ ፍቅር አይገባችሁም የፍቅር ጣዕሙ ጠፍቶባችኋል ስደት ላይ ብዙ ቆይታችኋል ስል ማታቆይ ሰዎች አዲስ የመጣችሁ ካላችሁ ቅር ሊላችሁ ይችላል የሚያውቁኝ እንደ ቀልድ ነው የሚያዩት ለምን እኔን ያውቁኛል በደንብ ያውቁኛል እና ውድ የማዳም ቅመሞች እኔ ወዳችኋለሁ አከብራችኋለሁ ለእናንተ ያለኝ ክብር ትልቅ ነው እንዳትቀየሙኝ እሺ እንዳትቀየሙ ምን ያኮራ ምን ፉን ፉን ትላላችሁ እንዴ እዚህ ምንድነው እኔ ሩታ ባለቤት ዘራፍ የሩታ ባለቤት ለማንኛውም ሩታዬ የኔ ፍቅር የኔ ብርቱካን ሩታዬ የኔ ብርቱካን አቤት አቤት ብርቱካን ማለት ይችላል ያደችው ዘታማ አቤት ብርቱካን ማለት ይችላል አይ ሀሰት ናቲ ደስ እኮ ነው አይ ወደቀ ይወደቀ
طرو فكرم ساتاتو اندال لبي ترتر ارجي غلينا كوچ بايبت نو ملات انا ايكفا اني موندمني اشي موبي اني مودارو انا ماننياو ماحو ودش لماتني ود يف شو بيتسبوچ يمادام قوموچ كرتا اندارغاچولي امنا نبي كرتا اندي بتارغودي نطبقالو لماننياو مستي ودش لماتني انغدي باندنيا درجه ابرش يروتا فكرنيا ينبرو روتان افيشو يقمو أهون ميشهد لمو شلمات أهين الشلمات أهو أتشل الشلمات عبرشية كرا إليه متشنن قرطم قرطم مبتارا أتشل لا إفريم لا إفريم أتشل إفريم متشم برانكسي سرام قبت إيارا قبت بت إيارا قنون قولمي ساراتشو أتشل إفريم أتشل إفريم أوكي أتشل لا موبي تشعر من دمي وانت اسفالي لا هلا شو مالي لا موبي تنش يبو هنسرالي هنسي على الشنات اتشن قردم مارجي هوايتو تتتتاش اندقنا حيمية هنجس حقات عاري لش اتشن بينا تقاتي النادي اتشن تقاتي اتشن بينا لا قاشية لغاشيه اتشن نو غاشيه كمر كامس اتشن غاشيه اتشن دغامي بجمر غاشيه اوكي لا لنيتو بالبيت لا سمناو طالات بزاو يقتل سموار رتا اند تبالي تقتل نو يني ترنغول بلا اشي يني مشنياش ورق بياتالو اتشن اتشن نو مغابزات ايو شلماتاچون ياندانداچو درسواچو حاب ከነማታችሁን መውሰድ ትችላላችሁ አመሰግናለሁ እንግዲህ ውድ የቢሾፕ ተሳቦች ያስቀየምኳችሁ ካላችሁ ይቅርታ እንደምትሉኝ ባለ ተስፋ ነኝ ወዳችኋለሁ ውድ የቢሾፕ ተሳቦች ወዳችኋለሁ አባባይ